ሰላም ጤና ይስጥልን ውድ ተመልካቾቻችን የሰባባይን ነው በኦክታዊ ጉዳይ ላይ ከካናዳ ሳላዲን ሸቱ ዛሬ ከኔ ጋር ውይይት ያደርጋል ሳላዲን እንኳን በደህና መጣ እንኳን ደህና ቆያችሁ ምን ያህል ጊዜ ሆነ ካናዳ ከገባ አይ ቅርብ ጊዜ ነው አንድ አመት አካባቢ ሊሆን ነው ያው አልነገርከንም እና እንዴት እናቋለን ብለን ነው ዘጠኝ ካልነገራችሁን እንዴት እናውቃለን እውነት ነው እውነት ነው ኑሮ በካናዳ እንዴት ነው? ምን ይመስላል? አይ እሱ ምን በአለም ላይ ኑሮ አሁን አዲስ መልክ አይደል ከኮቪድ በኋላ? ከኮቪድ በኋላ ብዙ የዓለም ኑሮ ሁኔታ እየተመሳሰለ ነው። አዎ መዘጋ አብዛኛው መዘጋት ነው እዚህ ደግሞ ሲዘጋ ስትሪክት ነው ሲሪየስ ነው እስካሁን ኮቪዱ ነው ሌላው ደግሞ ያው አዲሱ ዌዘር ከዛ ውጪ የተለየ ብዙ አዲስ ኤክስፒሪንስ የሚባል ነገር ይላም ኢንተርናሽናል ሲቲ ነው ኢንተርናሽናል ኮሚኒቲ በጣም ሁሉም ዓለም የሚኖርበት ሁሉም ዓለም ሰዎች የሚኖርበት ማልቲ ካልቸራል ትልቁ ኢትዮጵያ ማለት እንዴት ነው እዛ መብራት ይጠፋል ውሃስ አለ ወዲ ተመልካቾቼ ሳላዲንን ላስተዋውቃችሁ የፖለቲካል ሳይንስ ባለሙያ ነው የመጀመሪያ ዲግሪውን በፖለቲካል ሳይንስ እና ኢንተርናሽናል ሪሌሽንስ ሰርቷል ሁለተኛ ዲግሪውን ደግሞ በኢንተርናሽናል ሪሌሽንስ እንደዚሁ ሁለቱንም ከስመጥሩ አዲስ አበባ ዩኒቨርሲቲ ነው ያገኘው በህይወት ተመክሮ ደግሞ ብዙ ልምድ እንዳካበተ አልጠራጠርም ቀደም ሲል ደግሞ በካናዳና አሜሪካ ኤምባሲዎች የፖለቲካ ተንታኝና ማካሪ ሆኖ ሰርቶ ነበር እንግዲህ ቀደም ሲናገር እንደሰማችሁት በቅርቡ ነው ወደ ካናዳ በኑሮ ዛሄደው በግሌ በቅርበት አውቀዋለሁ አስተውሳለሁ ደግሞ በሁለተኛ ዲግሪውን ጥናት ሲሰራ የዲያስፖራም ፖለቲካ በተለይ በሰሜን አሜሪካ ያሉ ኢትዮጵያን ዲያስፖራዎች በአገር ውስጥ ፖለቲካ ያላቸው ሚና የሚያጠና ኦሪጅናል ስራ ነበር ሲሰራ የነበረው ያን በቅርበት አውቃለሁ እዚህም ኢትዮጵያ ያለ ኢምፓወር አፍሪካ የተሰኘ ድርጅት መስርቶ የስልጣናና የማማከር አገልግሎት ሲሰጥ ነበር የዛም ድርጅት መስራችና ስራ አስኪያጅም እንደነበር አውቃለሁ እንግዲህ በቅርበት የማውቀው ወጣት ይሁን ጎልማሳ አላቀም ግን የማውቀው አንዱ ኢትዮጵያዊ ጓደኛዬ ነው ወጣት አልፋለሁ ኦኬ ያ አሁን የምትኖረው ካናዳ እንደመሆኑ እዛም ደግሞ ሄደህ እንግዲህ ኢትዮጵያውያን በዛ ይኖራሉ አንተም በስራ ዛኔ ያለኸው ከልምድህ ብዙ ነገር ያነሳን ደግሞ በሙያህም ብዙ ነገር ያነሳን እንደዚሁ እንደምንወያይ ነው ተስፋ ማድረገው ሳላሁዲን በድጋሚ እንኳን ወደ ፕራይም ሚዲያ መጣ በጣም አመሰግናለሁ አሪፍ መግቢያ አሪፍ ማስተዋወቅ ነው የሰራው አመሰግናለሁ እዚህ ኢትዮጵያ ያለህ እንግዲህ በካናዳ በተለይ እንደገናም ደግሞ አሜሪካ ኤምባሲዎች ውስጥ በሙያ ስታገለግል ነው የነበረው እስከ ለቀቅክበት ጊዜ ድረስ በፓርላማም ደግሞ በቅርበት ተገኝተህ የኢትዮጵያን ወቅታዊ ፖለቲካ ጉዳይ ስትከታተል እንደነበር አስታውሳለሁ የዲፕሎማቲክ ማህበረሰቡን በቅርበት ታውቃለህና ስለ ኢትዮጵያ ያላቸውን እሳቤ አስተሳሰቦች አቋሞቻቸውን ሁሉ የመረዳት ድል እንዳላሃቀለው እስቲ ጥቂት አመታት ወደ ኋላ ለመልሰህና በለውጡ ዋዜማ ላይና ማግስት ላይ ለመልሰህና የነበረውን ሁኔታ ተጠራርገህ አፍጋኒስታን ምን ነበር የታዘብከው በስራ አጋጣሚ ፓርላማም ስትገኝ ስለነበር እውነት ነው ያው በአክቹአሊ ያለፉት 6 አመት ከ7 ወር አካባቢ በአጠቃላይ ያው ሄ ከዲፕሎማቲክ ማህበረሰቡ ጋር ነበር መሰራው ግን ያው ዲፕሎማቲክ ማህበረሰቡ ጋር ይሆን እንጂ እንዳልከው የኢትዮጵያ ፖለቲካ ላይ ቆዋናነት ትኩረት በማድረግ ነበር መሰራውና ከፓርላማ ባለፈ ክልሎች ሁሉም ክልሎች አንድ ቀረ የለም እነሱ ጋር የመሄድ ድል የክልል አስተዳደሮችን አመራሮችን የማግኘት የፖለቲካ ፓርቲ መሪዎች ተቃዋሚም ገዥም ይሆኑ ያ ሁሉ ያላገኘሁት የፖለቲካ ፓርቲ አመራር መሪ አስተሳሰባቸውን ዲስከስ ያላረኩት የለም አንቂዎች ወጥዋቾች የሰብአዊ መብት ተሟጋቾች
የሰብአዊ መብት ተሟጋቾች፣ የዲሞክራሲ ተቆርቋሪዎች መብታቸው የተጣሰባቸውን እስረኞች ፍርድ ቤት ሄዶ የፍርድ ሂደት መከታተል፣ እነዚህ የመሳሰሉ በርካታ ልምዶች ነው የተገኙበት ልምድ ነበር ያዳበርኩት። ጥያቄህ ጋር ስመጣ በለውጡ ሰሞን ብዙ ዳይሜንሽን ነበር የነበረው። አንደኛ ከውስጥ ያለው ከመንግስት ውስጥ ወይም ከገዢው ፓርቲ ውስጥ ያለው በጣም ማራቶን የነበሩ ስብሰባዎች ነበሩ ታስታውስ እንደሆነ እና ያው ወጥተው የሚሰጠው መግለጫ እና ለብቻ ደግሞ ስንገናኝ እነሱ ጋር የምንሰማው በተወሰነ መልኩ መግለጫው የሽንገላ ወይም ከላይ ከላይ የሆነ ወይም ህዝብ ቢሰማ ተብሎ የሚታሰቡ ነገሮች ነበር አንዱ። ሁለተኛው ደግሞ በህብረተሰቡ ውስጥ በተለይ በኦሮሚያ እና በአማራ ክልል አካባቢ በጣም ከፍተኛ የሆነ የህዝብ ንቅናቄ ነበረ። በሶስተኛ ደረጃ ደግሞ ተቃዋሚዎች አሉ። ተቃዋሚዎች ምን ያህል ኃይል አላቸው የሚለው የራሱ መቼም እኛ ሀገር ላይ እንደው ጥናት ተሰርቶ በደንብ በሚዲያ ቢቀርብ ደስ ይለኛል፣ ግን ስቲል እነሱም አካባቢ አለ እና የዛኔ የነበረው ነገር በተወሰነ መልኩ አስፈሪ ነበረ። እፈራ ነበር ስለ ለሀገሬ ህዝብ ላይ እየደረሰ ለነበረው ነገር እና ከዛ የባሰ ነገር ቢመጣስ መከላከያ የሚወስዳቸው የዛኔ እና ፌዴራል ፖሊሲ ወስዳቸው የነበሩ እርምጃዎች ነበሩ የዛኔ በጣም የሚያስፈሩ። አሁን ወደ በተለይ በተለይ ሁሌም ከአእምሮዬ የማይጠፋው የነቀምቱና የወልዲያው ማለት ግልጽ የሆነ ህዝብ ላይ የሚካሄድ የነበረ የማመቅ ከዛ አልፎ የሚወጣውን በአደባባይ የመግደል ስራ እንትኖች ስለነበሩ እሱ ከዛ በኋላ እንደዚህ ለህዝብ ካልተመለሱ በቃ ምንም አይነት ምን ሊመጣ ይችላል። ግን ተርኒንግ ፖይንት የነበረው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ አስገቡ የተባለ ጊዜ በቃ ያኔ በዲፕሎማቲክ ማህበረሰቡ እንደ ማንኛውም ሌላ የአፍሪካ ሀገር ትሪት የማድረግ ማለት ይሄ የጋቨርንመንት ኤክስፒሪየንሳች የመንግስትነት የሀገረ መንግስትነት ልምዳችንን አለማወቅ እና ከግምት ውስጥ ያለማስገባት እና ችግር ወዲያውኑ በቃ ያን ከቁጥጥር ውጭ ይወጣል የሚል ስጋት እና መደናበሮች በተወሰነ መልኩ ነው አካባቢ እና ደግሞ ከዛ ከፍርሃት ካልኩ ደግሞ ወደ ሰስፔንስ ወደ አጓጊ የሆነ ቶሎ ቶሎ የሚቀያየሩ ሂደቶች አይነት እንትን ነገር ነው የነበረው እና የትኛውን ጠበቅ አድርጌ እንደምነግረው ወይም የትኛው ላይ ዲቴል እንደምገባልህ አላውቅም፣ ግን የዛኔ የነበረው ነገር በጣም ብዙ ዳይሜንሽንስ ነው ያሉት። አንዱን ጠቃሚ ነው ብዬ የማስበው ላንሳለ። በዚያን ጊዜ በዋናነት የአገሪቱ ፖለቲካ አድራጊ ፈጣሪዎች የህወሀት ፓርቲ ስለነበረ ህወሀት ረጅም ጊዜ ከሁሉም ፓርቲዎች ረጅም ያው ሁሉም ረጅም ስብሰባ ያደርጋሉ፣ ግን ረጅም ጊዜ ስብሰባ ያደረገው ህወሀት ነበረ እና ህወሀት ነበረች። አንቺ ይሏታል አንዳንዶች፣ አንቺ የፓርቲ ጾታ ብዙ ምን ማለት ሲፈልጉ አንቺ እንደሚሏት ባናቅም ሊያሳንሱ ሲፈልጉ ነው ወይስ የማድነቅ ይሁን የምን ይሁን እሱ እርግጠኛ ነው። ግን ዞሮ ዞሮ የእነሱ ስብሰባ ሁለት ዳይመንሽን ነበረው። አንደኛው በምን መልኩ ስታተስ ኮን የእነሱ በሀገሪቱ ላይ ያለውን የምንድን ነው የአድራጊ ፈጣሪነት ማንኛውንም ነገር የመቆጣጠር ማንኛውም ነገር በፈለጉት መንገድ የመምራት
እንዴት ስታቶስ ኮን አስቀጥለን እንሄዳለን? እንዴት ያለ ተነሳብንን የውጭና የውስጥ የውስጥ ሲባል በፓርቲዎች ውስጥ ከህወሓት ውጭ የሆኑ ፓርቲዎች በተለይ ኦህዴድ እና የዛኔ ኦህዴድ ወይም ኦዴፓ እና የአዴፓ እንትኖ አመጾች የሚመስሉ ውስጣዊ ትግግሎች፣ ሽኩቻዎች እና እነዛን እንዴት እናስታግሳለን፣ እንዴትስ እንቀይራለን የሚለው ነገር እንዳለ ሆኖ ሁለተኛው ዳይሜንሽን ደግሞ ህወሓት ከራሷ ጋር ጦርነት ላይ ነበረች። ምን አይነት ጦርነት ላይ ነበረች ብለን ስናይ የስልጣን ሽኩቻ ውስጥ ነበሩ። በተለይ የህወሓት ሁሉም ፓርቲዎች አዲስ ለሚመጣ መተካካት አዲስ ለሚመጣ አመራር እድል እንሰጣለን የሚለውን መነሻ አርገው የነባር ታጋዮችን ወደ ጡረታ የማስወጣት ሂደቱ በህወሓት በኩል ተቀባይነት አላገኘም ነበረ፣ ከጠቅላይ ሚኒስትር መለስ ህልፈት በኋላ ማለት ነው። ስለዚህ ምንድነው ያደረጉት? ከጡረታ ከወጡ በኋላ ተመልሰው የሚመጡበትን መንገድ የማመቻቸት ስራ ነበረ ሲሰሩ የነበረው፣ ወይም ደግሞ በቀጥታ ወይም በተዘዋዋሪ እነሱ ወይም ደግሞ እነሱ የሚያዟቸው ወይም ደግሞ የእነሱን አስተሳሰብ የሚያራምዱ ከአዲሱ ጀኔሬሽን ቢሆን ይጨምሩ የሚችሉበት ነበር። እና ዲፕሎማቲክ ኮሚኒቲው ግን ይቅርታ፣ ዲፕሎማቲክ ኮሚኒቲው ግን አዌር ነበር ይሄን ነገር በደንብ? አጠቃላይ ዲፕሎማቲክ ኮሚኒቲውን አንድ ላይ እንትን ማድረግ ይከብዳል። አዎ፣ የተለያዩ ሀገራት የተለያየ እንትን ኖራቸው ይችላል። በእርግጥ አዎ፣ ግን በተወሰነ ደረጃ ያለውን እንቅስቃሴ በጣም በቅርበት ይከታተሉ ነበር። አሁንም ምነግርህ እኔ የዛኔ እኔ ራሴ አላውቅም ነበረ ዲቴሉ። በኋላ ላይ ቀስ እያለ መውጣት የጀመሩ ነገሮች ስለነበሩ ነው። እና ግን እንትኑ ኮንቴክስቱን ለመስጠት የዲፕሎማቲክ ማህበረሰቡ ከራሳቸው ከፓርቲዎች እና ካሉት የመንግስት ኃላፊዎች ጋር በምናደርገው ስብሰባ ነው አዌርነሱ የሚመጣው። የዲፕሎማቲክ ማህበረሰቡ የአቅሙን ያህል ለማወቅ ይጥራል። ዋናው ሁሉም ሀገር እንደምታውቀው አንድ ሀገር ላይ ዲፕሎማቲክ ሪፕሬዘንቴሽን ሲኖረው በዛች ሀገር ላይ በዲፕሎማቲክ ሪፕሬዘንቴሽን ሆስት ካንትሪ ላይ የራሱን ፍላጎትና የፖለቲካም ሆነ ኢኮኖሚ ማንኛውንም ፍላጎቶች ሊያስጠብቅ የሚችልበት እስፔሻሊ ደግሞ ብዙ ጊዜ የማይነገር ዜጎቻቸው በዛች ሀገር የሚኖሩ ዜጎቻቸው ደህንነታቸው ለማስጠበቅ ነው የሚከፈተው። እና እነሱ ያው አላማቸው ያንን ታሳቢ ያደረገ ሆኖ ነው የሚንቀሳቀሱት ማለት ነው። ለምን መሰለህ ያነሳውልህ ይሄን ነገር ለምን መሰለህ ያነሳውልህ፣ አሁንም ድረስ ዲፕሎማቲክ ኮሚቴው የኢትዮጵያን ኢንተርናል ጉዳይ አንደርስታንድ የሚያደርግ አይመስልም ብዙ ጊዜ እንደምታየው። ለምሳሌ እንግዲህ ይሄ በለውጡ ወቅት የነበረ ነው። በለውጡ ዋዜማና ማግስት አካባቢ ያሉ ነገሮች ናቸው እነዚህ። አሁንም ድረስ እንግዲህ 2 ዓመት በላይ ሆኖታል አይደል? አሁን 3 ዓመት እንደውም ሊጠጋው ነው። የትግራይ ውስጥ ያለውን ያሁን የሚሊተሪ ኦፕሬሽን ጋር በተገናኘ የሚወጡትን አጠቃላይ ከዲፕሎማቲክ ኮሚቴው ከኢንተርናሽናል ኮሚቴው የሚወጡትን እና ደግሞ ከኢንተርናሽናል ሚዲያ የሚወጣውን ዘገባ ስታይ ኢትዮጵያ አንድም ወደ እርስ በርስ ጦርነት ትገባለች ወይም ትበተናለች ሁሉ እያሉ ነበር ስጋታቸው ሲገልጹ የለም። ኮንሰርናቸው ይሄ ነው፣ የኢትዮጵያ መበተን አንድ፣ የኢትዮጵያ ወደ እርስ በርስ መግባት ነበረ። እኔ ሶፋር ባለን መረጃ በተለይ ደግሞ ሌትሊ አሁን እያገኘን ባለነው መረጃ ይሄ ሁለቱም ፉርሽ ነው የሚሆነው። እንዴት ታየዋለህ አንተ? አሪፍ አሪፍ እንትን ነው። እንዴት መሰለ አዲስ አበባ ውስጥ ያሉት አያውቁም ብዬ አላስብም ጎንዘግራውንድ የሚካሄደውን ነገር። ነገር ግን የኢትዮጵያ ኤምባሲዎች ከኢትዮጵያ ውጭ ያሉት ለሌላው የዓለም ማህበረሰብ ለተወክሉበት የዓለም ማህበረሰብ ምንድን ነው እያሉ የሚነግሩት የሚለውን መመርመር ያስፈልጋል። አንደኛ የአሜሪካ ስቴት ዲፓርትመንት የኔ ቀጣሪ ወይም የኔ ቀድሞ አሰሬ የነበረው በግልጽ በዝርዝር አስቀምጧል። ከአምባሳደራችን ጀምሮ የምክትል የውጭ ጉዳይ ሚኒስቴሩ በኢትዮጵያ እየተካሄደ ያለው መነሻው ምንድን ነው፣ ማን ነው አገሪቷ ላይ ብጥብጣ እያካሄደ ያለው ስማን ነው የሚለውን በግልጽ አስቀምጠዋል። ነገር ግን ሌሎች ዓለም አቀፍ ተቋማት አሉ፣ ሚዲያዎች አሉ፣
እንደገና ደግሞ እንደዚሁ ሌሎች ኢትዮጵያ በተወከለችባቸው ተወክላ ኤምባሲን በከፈተችባቸው ጭምር የሚኖሩ ያሉ የዓለም አቀፍ ድርጅቶችም ሆነ መንግስታት ደግሞ በሚሰጣቸው መረጃ ልክ አቋም ይዘዋል። ያ የያዙት አቋም እኛ ኢትዮጵያ ላይ እኔም አንተም ወይም ደግሞ ቅድም የነገርኩህ ቢሮም ካለው አቋምና ካለው መረጃ ተቃራኒ የሆነ ነው። ስለዚህ ማን ነው ያንን የሚያደርሳቸው የሚለውን ማየት ያስፈልጋል። አገራችን የላከቻቸውን ዲፕሎማቶች ያሰማራቸውን ዲፕሎማቶች ምን ስሩ ብላ ነው የላከችው? ምንስ እየሰሩ ነው? እና ቃለን ኢንቨስትመንት መሳብ ምናምን የሚለው ነገር እንዳለ ነቃለ። ከዛ ባለፈ የኢትዮጵያን ኢንተረስት በምን መልኩ ነው እያገለገሉ ያሉት የሚለው መመርመር አለበት። ስለዚህ ከዚህ በሀገር ውስጥ ከምናየው ወይም ደግሞ እኛ ከምንረዳው ወይም ደግሞ እኛ የዓለም አቀፍ ማህበረሰብ እንዲረዳልን ከምንፈልገው በተቃራኒ የቆመ ወይም ደግሞ በተቃራኒ የሆነ አቋም እንዲይዙ ያደረጋቸው እነሱ ኢንጌጅ የሚያደርጓቸው የሚያገኟቸው መረጃ የሚያቀብሏቸው ኮንቴክስት የሚሰጧቸው አካላት የሚኖሯቸው ላይ ተመስርተው ነው። በነገራችን ላይ ማንም ፌር እንዲሆን መጠበቅ የለብንም። አቋም የሚይዙት ከራሳቸው ፍላጎትና ከራሳቸው ጥቅም አንጻር ነው። ጋዜጠኛ የሚቀጠረው ገንዘብ ለመስራት ነው። ሚዲያ የሚያራምደው የራሱ የፖለቲካ አቋም። ለምሳሌ ፕራይም ሚዲያ መከታተያ እንሁን ትላላችሁ አይደለም? መሀል መንገድ ነው የሚያዋጣን፣ ጠርዝ መያዝ አያስፈልገንም ትላላችሁ። ልክ እንደዛ ደግሞ ኖ ይሄኛው ሳይር ነው የሚያስፈልገኝ ብሎ የያዘ በዓለምም በሌላም ሀገር ሊኖር ይችላል። እነዛ ደግሞ የራሳቸው የሚያገኟቸው ከጥቅማቸውና ከፍላጎታቸው ጋር የሚሄዱ የአገር ውስጥም የውጭም ደግሞ ኢትዮጵያውያንም ሆነው በውጭ የሚኖሩ የፖለቲካ አክተርስ ተዋንያን አሉ። እነዛ ተዋንያን የሚነግሯቸው መረጃ ላይ ተመስርተው ነው። ሲጠቀለል ምንድን ነው? በዓለም አቀፍ ማህበረሰብ የኢትዮጵያ መንግስት የቤት ስራውን ባለመስራቱ ምክንያት ወይም ደግሞ ዲፕሎማቶቻቸውን ስራቸውን በትክክል ባለመስራታቸው ምክንያት ከውስጥ መጀመር ጥሩ ነው ብዬ ነው። ሁለተኛ ኢትዮጵያ ላይ በአሁኑ ሰዓት ከፍተኛ ክህደት ተፈጽሞ የሀገራችን የጦር ኃይል የሀገራችን የመከላከያ ሰራዊት ላይ እንደዛ አሳፋሪ የሆነ በኢትዮጵያ ታሪክ ታይቶ ተሰምቶ የማይታወቅ ክህደት ተፈጽሞ በህዝቦች ላይ ታይተነው ሰምተነው የማናውቀው አይነት ጭፍጨፋ ተካሂዶ ያንን ላለመዘገብ ያንን አይን ሸፍኖ ለማለፍ የሚሞከርበት መንገድ ያንን አቋም ከሚያራምዱ ከውስጥም ከሀገራችን ውስጥም ከውጭም ካሉ የፖለቲካ ኃይሎች የሚመነጭ ነው። ስለዚህ እኛም የራሳችንን ስራ እንደ ሀገር ከሰራን ደግሞ ከዛ ደግሞ የውጮቹን ማየት ነው። ስለዚህ ሚዲያዎቹንም ከዚህ በፊት በረጅም ጊዜ ከሶስት ማለት 30 ዓመታት የኔና አንተ እድሜ ነው። በ30 ዓመታት የሚቆጠር የሀገሪቱ ሚች ሲቀርብበት የነበረውና የሀገሪቱ ፍላጎት ሲቀርብበት የነበረው መንገድ እንዴት ሆኖ ባለፉት 2 ዓመታት ሊስተካከል ምን ያህል ድረስ ሄደ? ምን ያህል ሊስተካከል ቻለ? ምን ያህልስ አቋም ያለችበትን ሁኔታ ለማሳየት ሞከርን ስንል ሪፎርሙ ወይም ደግሞ ለውጡ ከፖለቲካ እሳቤ ባለፈ በዲፕሎማሲ፣ በውጭ ጉዳይ በመሳሰሉት የት ደርሷል የሚለውን ማየት ተገቢ ነው ብዬ ነው። አዎ፣ በጣም ትክክል ነው። ከዚህም በፊት በተለያዩ ፕሮግራሞቻችን ይህን ነገር አንስተነዋል። የኢትዮጵያ ገጽታ፣ ጥቅም፣ ሁሉ ነገር የሚጠበቀው በዲፕሎማሲ ነው። በተለይ ደግሞ ኦቨርሲስ ያሉ ሚሽኖቻችን ይህን ነገር አጠንክረው መስራት እንደሚገባቸው እየወተወትን እንገኛለን። ይሄ በጣም ቫሊድ የሆነ ሀሳብ ነው። አይ ቲንክ ይሄ ነገር መሰራት አለበት። ቀጥሎ ግን አንድ ጥያቄ ላንሳለን። እንግዲህ መቼም ስለ ህወሓት ስናነሳ የወደቀ ምን ምሳሌ እንደዛ በዛም በኩል አይደለም። ህወሓት በዚህ ሀገር ትልቅ ሮል ነበረው። ባለፉት ዓመታት ለአምስት አስርት ዓመታት ወይ ደግሞ ለግማሽ ክፍለ ዘመን ደግሞ እጅግ ከፍተኛ ሚና ነበረው እዚህ ሀገር ውስጥ የዚህን ሀገር የማህበራዊና ፖለቲካዊ ጉዳይ ሼፕ በማድረግ ውስጥ። መጨረሻ ላይ ግን የያዘው አቋም ለራሱ አልጠቀመው፣ ምክንያቱም ህልውናውን ተፈታትኖታልና። ግን ለኢትዮጵያ የሚጠቅም ሀሳብ ኤኒ ነበራቸው? አንተ ምናልባት የተለየ ከነበረ ኢንጌጅመንት አንጻር የእነሱን ፖዚሽን የመረዳት እና ኤኒ ነበራቸው ወይ? ወደ ሀሳብ ትግግል እኮ ገና አልገባንም። በሀገር ደረጃ ተነጋግረህ ይሄ ሀሳብ ነው የሚበልጠው ህዝብ የሚያሳምነው ለሀገር
ገዢ ሀሳብ መሆን ያለበት የሚለው ደረጃ ላይ አልደረስንም። የዋለልኝን 5 ገጽ አርቲክል መቼ ነው የህዝብ ውይይት ተደርጎበት ምርጫ ላይ ቀርቦ አሸናፊ የሆነው? በብረት ነው የመጣው። በህወሀት የዋለልኝን ሀሳብ ኢትዮጵያ ላይ እንዲውል ሲያደርግ የብሔር ብሔረሰቦችን መብት የሚለውን ሲያቀርብ በምርጫ አይደለም በጉልበት ነው። በጉልበት ከመጣ በኋላም የዲሞክራሲያዊ ምርጫ ለማድረግ የተሞከረው አንድ ጊዜ ነበር፣ አልተቻለም። በሌላ ሳይድ ያለው ሀሳብ እንደሚያሸንፍ ሲረጋገጥ የተፈጠረውን እንታቃል። 1997 ሁለታችንም ካምፓስ ነበር። እኔ የምርጫ አስፈጻሚ ነበርኩ፣ የካምፓስ የተማሪዎች። አንተም በጣም በቅርበት ታይ ነበር። ከዛም በኋላ የተፈጠሩትን ከፍተኛ የሆኑ ደባዎች ታውቃለህ። ስለዚህ ህወሀት በራሱ መንገድ ሊያስኬደው የሚችለውን መንገድ ሞክሯል። ብዙ ሰዎች የተለያየ እንትን ሊኖራቸው ይችላል። አንደኛ በሀገሪቱ ላይ ያሉ ብዙ ቁጥር ያላቸውን 2 የፖለቲካ መስመሮች ግጭት በመፍጠር እና ከዛ ደግሞ ከዛ የቀረውን በማመቅ ሰርፕራስ በማድረግ ነው የሄደው። አወጣጡ ላይ ጥያቄ አንስተሃልኛል። እንዴት ነው እንትን ይሄ ኃላፊነት የማይሰማ ሆነብኝ? እሺ ስልጣን ላይ ቆዩ። ስልጣን ላይ ከቆዩ በኋላ ግን ከስልጣን ሲወገዱ ለምንድን ነው ኃላፊነት የሚሰማ ይመስልሃለሁ? ይመስለኛል ጥያቄው ሲረዳውን በጣም የሚገርም ነው ሂደቱን ስታየው። በመጀመሪያ ቅድም ወደ አነሳሁልህ መንገድ ልመልስ። በፖለቲካ ተሸነፉ። የህወሀት ቡድን በፖለቲካ የዛሬ 2 ዓመት ከምናምን ተሸነፈና በውስጥም በቀደም ካልኩ ከፓርቲ ውስጥም ሆነ ውጭ የነበረ የፖለቲካ ኃይል ሌላ ጠቅላይ ሚኒስትር ወደ ስልጣን ሲመጣና እሳቤም መቀየር አለበት ምናምን ሲባል በመጀመሪያ አንድ ብቻ መስጋና ለኢህአዴግ የምሰጠው የዛን ያ ነገር እንዳይፈጠር ማድረግ ይችሉ ነበር። ጉልበቱ ነበራቸው፣ ሪሶርሱ ነበራቸው፣ ኢንቴሉ ኤቭሪቲንግ ነበራቸው። ነገር ግን አሁን ጠቅላይ ሚኒስቴሩን በቅርብ መጨረሻ የፓርላማ እንትናቸው በፓርላማ ውሏቸው በግልጽ ስላስቀመጡት እሱንም ላይ ከሳቸው በፊት በነበረው አካሄድ እነሱ የመረጃና ደህንነቱን የመከላከያውን ወይም ሁሉንም ፖለቲካውን ደግሞ ከጀርባ በመምራት እናስኬደዋለን የሚል ካልኩሌሽን በመውሰድ ሊሆን ይችላል። ወይ ደግሞ የራሳቸው ቅድም ያልኩ የውስጥ ትግግል በማድረግ ተዘናግተው ብቻ ግን በፖለቲካ ተሸነፉና ሌላውን ግን አልተሸነፉም ነበረ። እስካሁንም ድረስ በኢትዮጵያ ላለፉት 2 ዓመታት የሞተው ቁጥር እስካሁን ድረስ ወደ 5000 የሚቀርብ ይመስለኛል፣ ከዛ የሚያልፍ ይመስለኛል። እኔ ከኢትዮጵያ ስወጣ 3000 እንደነበር አስታውሳለሁ። ከዛ በኋላ በቅርቡ በአሁኑ እንኳን ማይካድራ ላይ የተጨፈጨፉት ከ700 በላይ ናቸው። ኦሮሚያ ውስጥ፣ ቤኒሻንጉል ውስጥ በጣም በርካታ ቦታዎች ላይ ብዙ ሰው አልቋል። ያ እኛ እንደ ህዝብ እንደ ማህበረሰብ ከማናየው በኢንተሊጀንሱ ኮሚኒቲ በመረጃና ደህንነት የሚታወቅ የማደራጀትና አንዱን ከአንዱ የማጋጨት ስራዎች በሀገሪቷ ላይ ይካሄዱ ስለነበረ ነው። ከዚህ በኋላ ይቆማል ላይቆም የሚለውን አብረው የምናየው ሆኖ ከዛ በፖለቲካ መሸነፋቸውን አምነው ተቀብለው አብሮ ለመሄድ ሳይሆን ያሰቡት እንዴት አድርገን ዶሚናንሳችንን እናስቀጥላለን፣ ዶሚናንት ካልሆንን እኛ እየመራን ካልሆነ ከፊትም ከኋላም እየመራን ካልሆነ ማንም ሊመራ አይችልም፣ ያንን ደግሞ ፕሩቭ ማድረግ አለብን ከሚል የሚመነጭ አካሄድ ሄዱ። በመጀመሪያ የመረጃና ደህንነት ዳይሬክተር ከስልጣናቸው መወገዳቸው ሲነገራቸው እንዴት አንተ አንድ በአፍሪካ ብቻ ሳይሆን በዓለም እጅግ በጣም ጠንካራ የሚባል የመረጃ ተቋምን የሚመራ ዳይሬክተር ቢሮውን እንደቆለፈ ርክክብ እንኳን አይደለም ሃንድ ኦቨር ኖት አይደለም የስራ አካሄዱን መግለጽ ርክክብ እንኳን ሳያደርጉ አኩርፎ መቀሌ ገቡ ነው የተባለው። ለነገሩ እኔ እናንተ መልካቸውን ስለማናቃቸው መንገድ ላይ የማይታናቸው ሊሆን ይችላል። አሁን በቅርብ ነው በፎቶ ራስ መውጣት የጀመረው። በዓለም ላይ
እኔ እስከማውቀው ድረስ ከተሳሳትኩ ልታረም እችላለሁ። የራሱን ሀገር ሚኒስቴር በሚኒስቴር ደረጃ ነው የኢትዮጵያ መረጃና ደህንነት የሚመራው። የራሱን ሚኒስቴር መልክ ማያውቅ የኢትዮጵያ ሕዝብ ብቻ ነው። ምን አይነት በደል ምን አይነት ደባ እንደሆነ ይሄን ማየት ይችላል። ስለዚህ እዛ ሄዱ። ከዛ የአዲሱ አማራር ደግሞ ምንድነው ከዚህ ጋር በተያያዘ ያደረገው ፕሮፌሽናል መሆን አለበት ሚሊተሪ ፕሮፌሽናል መሆን አለበት የመከላከያው ቤዚካሊ ተስማምተዋል አብረው ነው ትራንዚት ያደረጉት የተሰሩ ደባዎች አሁን በግል በቀበሌ የምትስለሆነ ስለሱ እንመለስበት እንችላለን ወይም ሌላ ጊዜ ዲስከስ እናደርገው እንችላለን። ነገር ግን የመረጃና ደህንነት ሰዎች ምንድነው ያደረጉት ከዋናው ጀምሮ ሙሉ ወደ መቀሌ ነው የሄዱት። እዛ ሆነው ትግል እንደገና ነው የተጀመረው ማለት ነው ከራሳቸው መንግስት ጋር ከራሳቸው አብረው ከይሰሩ ከነበሩ ጋር ማለት ነው። ያንን ማረጋቸው እንዳለ ሆኖ በክልሉ ላይ ሆነው እንዳገር ነበር አክቲስ ያረጋው የነበረው ላለፉት ሁለት ዓመታት አገር ውስጥ ያለ አገር ነበር የሆኑት። ብዙ ደባ ሰርቷል በተለይ በፌደራል መንግስቱ ላይ ስፔሻሊ የነበራቸውን የመረጃ የበላይነት ይሄኛው ከመሬት ተነስቶ ካጓራው ላይ ለቅሞ እንዳዲስ መረጃና ደህንነትን እንትንስከሚያረክ ሰሚያዋቀርና በጣም ውስብስብ ነው እንግዲህ 100 ሚሊዮን ቀላል ህዝብ አይደለም ያንን እስከሚያስተካክል ድረስ ብዙ ነገር አርጋውልና አካሄዳቸው አላፊነት የሚሰማው ነው ወይ የሚለው እዛ ራሱ አይደርስም። ምክንያቱም አካሄዱ ነው ኢትዮጵያን መታከል ሀገር የሚመሩ ነበሩ ከዛ ቀጠሉና ክልል ባፈር ዞን ሰሩ። እዚህ ክልል ማንንም አይመጣተም እዚህ ክልል ማንንም እንደዚህ ማረግ አይችልም ይሄን እንግሊዝ ዲክት እንዴ አንተ ንግግሩ ራስ እኮ የትግራይ መከላከያ ሰራዊት እኮ ይያሉ ወሲያቋቁም ነበር ሃ ምርጫ ራስ ሲካሄድ የኢትዮጵያ ህገ መንግስት እነሱ አሁን ደስ ለኢትዮጵያ ህገ መንግስት በጣም ተቆርቋሪ እንደሆነ ሆኖ ነው የሚያወሩት አይደል ይሄ ህገ መንግስት መነካት የለበትም ብለው የትም ቦታ ያለ የነሱ ደጋፊ እንደዛ ነው የሚያወሩ መንግስቱን እኮ እንክትክቱን እኮ ነው ያወጡት። የኢትዮጵያ ህገ መንግስት ያስቀመጠው ምርጫ ሂደት አለ። የምርጫ ሂደቱ ምን አይነት የምርጫ አይነት የሲምፕል ማጆሪቲ የሚባለው እሱን ቀይረው በሚክስድ ነው ያካሄዱት ዝም ስለተባሉ ማለት ነው። ስለዚህ ይሄ ህግ ከማክበር እዚህ ፌደራል መንግስት ህግ ተጣሰ ምናምን ሳይሆን ስፔሻሊ ፕሮግሬሲቭ የሆኑ የህወሓት አባላትን አዲስ እየመጡ ያሉ ተስፋ የሚጣልባቸው ወጣቶችን ራሱ ወደ ኋላ ወደ ጎን በመጣልና በማባረር ወደ 60ዎቹ የኮልድ ዋር ስታይል የፖለቲካ አጥል which is ጊዜ ያለፈበት በአሁን ዘመን በምንም መልኩ ወደ ጫካ ገብተህ ምንም ተሳካ በማትችልበት አይነት አንዲትን 100 ሚሊዮን ህዝብ ያላትን ሀገር ከመስተዳደር ወደ 6 ፕላስ ሚሊዮን ህዝብ የሚተዳደር ወደ ከዛ በኋላ እያለ መጨረሻ ላይ ዋሻ መግባት ድረስ። እስቲ እሱስ ምን ስም እየሰጠህ በተለይ በ1960ዎቹ በ70ዎቹ መጀመሪያ አካባቢ ጸጉራቸውን ያጎፈሩ ወጣቶች ለነጻነት ለኩልነት ለፍትህ ኢትዮጵያ ውስጥ ሊታይ ሊኖር ስለሚገባው ፖለቲካል ክላይሜት ተጨንቀው የሀገሪቱ ፊውቸር አሳስቧቸው ጄኑይንሊ ብዙ ሰዎች በዘመኑ ማለት ነው የነበሩ ወጣቶች ታክቲካል ችግሮች ቢኖሩም አንደርስታንድ አለመደራረግ አለመደማመጥ አሁን ያልከው ባህል ያንንም የነበረ ቢሆንም እና ባይ ዘ ኤንድ ኦፍ ዘ ዴይ አሸናፊ ሆኖ የወጣው ግን ህዋት ነው። እንግዲህ ከዛው ውስጥ አሸናፊ ሆኖ ወጥቶ ላለፉት 3 10 አመታት ይሄን ሀገር በመምራት እንዳልከው ደግሞ ባይ ዘ ኤንድ ኦፍ ዘ ዴይ ጉርጓድ ውስጥ ጫካም አይደለም ፎር ዛ ማተር አሁን እንደ ድሮ 7 6 ሆነ የሆነ ጫካ ውስጥ ቁጭ ብለም ተይራ ነው ጉርጓድ ውስጥ ቤዚካሊ እና የገቡትና ሲምፕሊ ደግሞ አሁን የግል ህይወታቸውን ማዳን የሚጠብቁበት ጊዜ ነው። አንዳንዶቹ የተያዙ ነው ይባላል አንዳንዶቹ they are running away ግን በቃ እየታደኑ ነው ያሉትና ምን ስም እየሰጠህ አንድ ትውልድ እኔ አንድ ትውልድ ብቻም አይደለም ያንድ ትውልድ እንግዲህ እንደሚሉት ብዙዎቹ ማህበራዊ ሳይንቲስቶች 25 ወይ 30 አመት ነው ግን እነዚህ ሰዎች የሁለት ትውልድ በትንሹ እንደቁጠሩ በእንደል እና ደግሞ በኢምፓክት ደረጃ ደግሞ በርካታ ትውልዶች ወደፊትም ምናልባት ደግሞ ያለፉትን ትውልዶች ኑሮ ያመሰቃቀለ የፖለቲካ ሂደት ነበርና በጎ ነገሮች ነበሩት ኦፍ ኮርስ ጌኖች የሉም ይላል አይደለም አንዳንድ ኢኮኖሚ ጌኖች አሉ ዘመኑ በፈጠራቸው መልካም ነገሮች ያገኘናቸው ነገሮች አሉ
ግን በጥቅሉ ስታየው የዜሮ ሰም ጌም የሆነ ፖለቲካ ግማሽ መታመት ስፔንድ አርገ ደን ባይ ዘ ኤንድ ኦፍ ዘ ዴይ ጫካ ተመለሰ ስትገባ ይሄን እንዴት አየኸው ግን ምን ስም እየሰጠህ ያው ከነበረው የትግል የሚለው ነገር የፖለቲካ ትግል የሚለው ነገር በጉልበት ብቻ እንደሆነ ያኛው ጀነሬሽን በጉልበት ብቻ አምኖ ወደ ስልጣን መምጣትን አሳምኖ በጉልበት መምጣት የሚለው ነገር አሁንም በጠረጴዛ ላይ እንዳለ በአንድ መልኩ በፖዚቲቭሊ ደግሞ የጀነሬሽን ርክክብ አሁን የነ ዶክተር አብይን ተስተታየው ማንስ ተስተታየው እንደ ጀነሬሽን ከዛኛው ጀነሬሽን ወደዚህኛው ጀነሬሽን ስልጣን ተላልፏል። ነገር ግን ኮስት አርጎናል በጣም ብዙ ዋጋ። ጠቅላይ ሚኒስትር ኃይለ ማርያም ባንድ ወቅት ሲናገሩ ሰምታቸው ይሆናል ሶስት ትውልድ ነው ያሉት። እሳቸው የሁለተኛ ትውልድ የመጀመሪያውን ትውልድ እንግዲህ የነ አቦይ ሰባት ትውልድ ይሆናል እንብ አይገስ ከዛ ቀጥሎ የነ ኃይለ ማርያም ደሳለኝ ትውልድ ከዛ አሁን ያቢ ትውልድ ነው ያሉት እና የሶስት ትውልድ ቅብብሎሽ ነቀላል አይደለም አሁን እንዳልከው ባስተሳሰብ እኮ እንዳለ ነው። በነገራችን ላይ እኔ የዛኛው ጀነሬሽንን ወኔ የዛይዋ የሰልሳዎቹ በጣም ከባድ የሚባል ትራንዚሽን የተደረገው የዛኔ ነው። በዛኔ የተከልነው ነገር እስካሁን አገራችን ላይ መንቀላል ተቻለ። በምን መልኩ መሰለህ የተተከለው? በዓለም ላይ ሀገሮች እየተቀየሩ ነው። በዓለም ላይ የፖለቲካ አሳቢ እየተቀየረ ነው። በዓለም ላይ የአስተሳሰብ ከፍተኛ የሆነ ፍትጊያ እየመጣ ነው። ስለዚህ የኛም ሀገር ወደዛ መሄድ አለባት የሚለው ጀነሬሽኑ የዛን የነበረው ትውልድ ሲሞክር በጣም ዝግ የሆነ ለዛ ያልተመቸ ከባቢ ስለሆነ የነበረው ምን ተፈጠረ መሰለ በሴል በሚባል በድብቅ ሆነ የፖለቲካ ፓርቲ የሚቋቋሙ የፖለቲካ ፓርቲ መዋቅሩ ምኑ ሁሉ ነገሩ በድብቅ ሆነና ከዛ በኋላ ሲገደልም ይኑርበት አይኑርበት ለማወቅ ራሱ ግልጽ ሆነ መዋቅር ስለሌለ ማወቅ አትችልም። ከዛ በጣም ከፍተኛ ጥረት ነው ያደረጉት። ናይፋቸውን አሲዘው ህይወታቸውን አሲዘው ነው የሞገቱት የታገሉት። ነገር ግን ሐሳብ አሸነፈ ወይ የዛኔስ? ሐሳብ በሐሳብ ተጋግሎ ሐሳብ አሸነፈ ወይ ስትላል ነበርም ሐሳብ አላሸነፈ። በዛ ተውልድ መሳሪያ ይዞ የተገኘ ቤተ መንግስቱን ቀድሞ መያዝ የቻለ ነው አሸንፎ ሐሳቡን የጫነው። ከዛም በኋላ ለ17 አመት በመንግስቱ ከቆየም በኋላ ደግሞ ሲመጡ በመርጫ አይደለም የተመጣው። ከዛ የመጣ የነሱ ይዘውት የመጡት ሐሳብን ህገ መንግስቱን ሶሰው ነው የጻፈው። ቦሌንጮ በግልጽ ነግረውናል በአደባባይ እኔ ኢሳያስና ጠቅላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሆነን ተገናኝተን ጽፈን ጨረስነው ነው ያሉት። ያ ነው ህገ መንግስቱ። እዛ ህገ መንግስት ላይ ህዝብ ውይይት አድርጓል። ነገር ግን ከቀረበው ረቂቅ ምን ተቀይሯል? ምንም። ከትራንዚሽናል ቻርተሩ ምን ተቀይሯል? ምንም አልተቀየረም። እኔ አሁን እሱ ላይ አይደለም ዲቤታችን ወደ ወይም ውይይታችን የትውልድ ቅብብሎሹ ምን ላይ ደረሰና ምን እንዴት አየው ሲባል የትውልድ ቅብብሎሽ ለማድረግ አያይዘህ እሱ እንድትመልሰው ሌላ ጥያቄ ላክልልህ ስለ ትውልድ ነገር ስላነሳን እንግዲህ አሁን የህዋት የፖለቲካ እንደ ፖለቲካ entity and the party mhona and the political force ethiopia ust hello now tiyaqo yesegebabet gize lay no menegenyo macho fit damageun barasu ba mattaw malatno bezi fitnet inkotakotal teblo yetebeka bayhonum gin yihona na yallo na qwatim menalbat be ethiopia political landscape lay lanna yawno malenno gin degmo given kagmash kifle zaman በላይ እዚ አገር ላይ የራሱን ባንድም በሌላ መልኩ ጫና ሲያሳድር ሲመራ
ሲታገል ሲያታግል የኖረ ፎርስ እንደመሆኑ ሲጠፋ እንደው ዝም ብሎ እንደጉም ተነው የሚጠፋ ይመስላል ወይስ የህዋት ሌጋሲ በተለይ ናሬሽኖቹ ፖለቲካል ናሬሽኖቹ ፓብሊክ ላይፉ ላይ አጠቃላይ የኛን ማህበረሰብ አወቃቀር ለሚቀጥሉት ሜቢ ጥቂት አመታት ወይ ደሞ ፎር ሃው ሎንግ አንተ ባንተ እይታ አብሮን ሊቆይ ይችላል ይመስላል?